ቅዱስ አህዱ አምላክ አሜን አእይንተ እግዚአብሔር ካህናት ሊቃውንተ ቤተ ክርስቲያን አባቶች እና ወንድሞች ይህንን ትምህርት በያላችሁበት የምትከታተሉ ክርስቲያኖች ሁላችሁ በቅድሚያ እንደምን አረፈዳችሁ አሜን የአምላካችን የልውል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሆን እንኳን አደረሳችሁ እንግዲህ ሁላችንም እንደምናውቀው ይሄ በአብይ ጾም ውስጥ ከሚታሰቡ ሰንበታት መካከል ሶስተኛው ላይ ደርሰናል ይሄ ሰንበት ሙኩራብ ተብሎ ይጠራል ስለዚህ በዚህ ዙሪያ ነው የምንነጋገረው መነሻ ምንባባችን የዕለቱ ምንባብ የዮሐንስ ወንጌል ምዕራፍ ሁለት ከቁጥር 13 እስከ 22 ድረስ ያለው ነው እንደዚህ ይላል የአይሁድ ፋሲካም ቀርቦ ነበር ኢየሱስም ወደ ኢየሩሳሌም ወጣ በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ የገመር ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው የለዋጮችንም ገንዘብ አፈሰሰ ገበታዎቻቸውንም ገለበጠ ርግብ ሻጮችንም ይህን ከዚህ ውሰዱ የአባቴን ቤት የንግድ ቤት አታድርጉት አላቸው ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደ ተጻፈ አሰቡ ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በሦስት ቀን አነሰዋለሁ አላቸው ስለዚህ አይሁድ ይህ ቤተ መቅደስ ከ 4 ስድስት ዓመት ጀምሮ ይሠራ ነበር አንተስ በሦስት ቀን ታነሰዋለህን አሉት እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደ ተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል አብይ ጾም ሁላችንም እንደምናውቀው በእነዚህ ሰንበታት ነው የሚታወቀው በቅዱስ ያሬድ የዜማ ስልት ወይም የማመስገኛ ስርዓት ማለት ነው በአብይ ጾም ከሚታሰቡት ስምንት ሰንበታት ሶስተኛው ይሄ የያዝነው ሙክራብ ነው ሙክራብ በኦሪቱ ጊዜ አይሁድ ስርዓት ኦሪትና አምልኮተ እግዚአብሔርን የሚፈጽሙበት ቦታ ነው በአማርኛው መቅደስ ወይም ቤተ መቅደስ ተብሎ በቀጥታ ተተርጉሟል ቅዱስ ያሬድ ስለዚህ እለት በጾመ ዱጋው እንዲህ ብሏል ቧ ኢየሱስ ሙክራብ አይሁድ ወመሃረ ቃለ ሃይማኖት እያለ ይቀጥላል ምን ማለት ነው ኢየሱስ ወደ አይሁድ ሙክራብ ገባ የሃይማኖትን ቃል አስተማረ ከመሥዋዕት ይልቅ ምሕረትን ወዳለው የሰንበት ጌታዋ የምሕረት አባቷም እኔ ነኝ የሰው ልጅ የሰንበት ጌታዋ ነው የአባቴን ቤት የንግድ ቤት አታድርጉ ቤቴ የጸሎት ቤት ይባላል ወደ ሙኩራባቸውም ገብቶ ዝም ይሉ ዘንድ ገሰጻቸው እነሱም ትምህርቱን የቃሉን ግርማ ያነጋገሩን ጣዕምና ያንደበቱን ቅልጥፍና አደነቁ ይላል ስለ ቃሉ አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው እንግዲህ በዚህ ዕለት ከንባቡም ከቅዱስ ያሬድም ገለጻ እንደምንሰማው ወይም እንደተረዳ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ መግባቱ በቤተ መቅደሱ ይነግዱ የነበሩትን ማስወጣቱ መምህሮ መገስጽ መሆኑንም ያስመሰከረበት እለት ነው ስለዚህ ይሄ ሁሉ አሁን የተነገረው ታሪክ የተነበበው ምንባብ በዚህች ችለት በቅድስት ቤተ ክርስቲያን ከዋዜማው ከሌሊቱ ጀምሮ ማለት ነው ይነበባል ይተረጎማል ይመሰጠራል ይዜማል ይሰበካል ማለት ነው ከዚህ ውጭ ባለው እይታ ለዛሬ ሁለት ዋና ዋና ነጥቦችን እናነሳለን ከነገረ ድህነት አንፃር ቤተ ክርስቲያናችን የምትሰራው የምታደርገው የምታነበው የምታዜመው የምትሰይመው በአጠቃላይ በዚህ ዕለት የሚከናወነው ነገር በሙሉ ትርጉም አለው ወይም ምስጢር አለው ስለዚህ ሁለቱን እንመለከታለን ዛሬ ማለት ነው የመጀመሪያው ትርጓሜ አይሁድ የምእመናን ምሳሌ ናቸው ምንባቡን ታስታውሱ ከሆነ ወቀርበ በአለ ፋሲካ ማለት የአይሁድ ፋሲካ ቀርቦ ነበር ይላል የአይሁድ ፋሲካ ቀርቦ ነበር ማለት ምን ማለት ነው አይሁድን በምእመናን ከመሰልን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሞት የሚሄድበት ምዕመናን ወደ ህይወት የሚሄዱበት ዘመን ደርሶ ነበር ማለት ነው ሚስጥሩ ከነገረ ድህነታችን ጋር ስናገናኘው ማለት ነው ወአርገ እግዚ ኢየሱስ ኢየሩሳሌም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ ይላል ኢየሩሳሌም ሀገረ ሰላም ናት ኢየሩሳሌም ማለት የሰላም አገር ማለት ነው በነገረ ድህነት የሰላም አገር ተብሎ የሚጠቀሰው መስቀል ነው ወደ ኢየሩሳሌም ወጣ ማለት በመስቀል መሰቀሉን ነው የሚነግረን ወገብረ ሰላም በደመ መስቀሉ እንዲል ሐዋርያው ቅዱስ ጳውሎስ ለቆላሲስ ክርስቲያኖች በጻፈው መልእክቱ በምዕራፍ ቁጥር 20 ላይ እንደተነገረው ማለት ነው ከዛ በኋላስ በግ በሬ ርግብ ሻጮችን በቤተ መቅደስ ውስጥ አገኛቸው ይሄ ደግሞ በነገረ ድር ትርጓሚ ምን ማለት ነው የኦሪት መስዋዕት በቤተ መቅደስ ውስጥ ሲሰዉ አገኛቸው በሐዲስ ኪዳኗ ቤተ መቅደስ የኦሪት መሰዋት መስዋዕት ስለሌለበት ጅራፍ አነሳ ይላል ጅራፍ አነሳ ማለት ጅራፉ በሐዲስ ኪዳን ምስጢር የስልጣነ ክህነት ምሳሌ ነው ስልጣነ ክህነትን የአዲስ ኪዳኗን ስልጣነ ክህነት ገንዘብ አደረገ አነሳ የማሰረና የመፍታት ስልጣን የምትቸራውን የአዲስ ኪዳንን ስልጣነ ክህነት ገንዘብ አደረገ ማለት ነው ከዛ በኋላ በዚህ ስልጣን የሰራው ያከናወነው ነገር አለ በጅራፉ ገርፎ ከቤተ መቅደስ እንዳስወጣቸው በዚህ በሐዲስ ኪዳን ስልጣን ደግሞ ስልጣናቸውን ሻረ ከሹመታቸውም አዋረዳቸው ማለት ነው ከዛ በኋላ ምን አለ ቤቴ የጸሎት ቤት ትባላለች አለ ይሄን ወደ ሀዲስ ኪዳን አምጥተን ስንተረጉመው በአባቴ ቤት የኦሪት መስዋዕት ልትሰዉ አትችሉም ብሎ ገሰጻቸው ማለት ነው ስለዚህ በዚህ ዕለት ማለት ነው የሀዲስ ኪዳንን ስልጣን ክህነት እናስብበታለን የሀዲስ ኪዳንን ስርዓተ መቅደስ የሀዲስ ኪዳንን ስርዓተ መስዋዕት የሀዲስ ኪዳንን ስርዓተ ድህነት ልዕልና ከፍታ ታላቅነት እንመሰክርበታለን ማለት ነው ዝም ብሎ አደለም ሁሉም ነገር የሚከናወነው ሁለተኛው ወደኛ እኛ ህይወት አስጠግተን ስንመለከተው በዚህ በለተ ሙኩራብ ማለት ነው ሁለተኛው ትርጓሜ ሁላችንም እንደምናቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገባ ብሎ ነው የሚጀምረው ቤተ መቅደስ ምን ማለት ነው ወደ ራሳችን ህይወት አንስተን እንተርጉመው ቤተ መቅደስ ሶስት ፍቼ አለው የመጀመሪያው የአንድ የክርስቲያን ሰውነት ቤተ መቅደስ ተብሎ ይጠራል የክርስቲያን ሰውነት ነው ልባርጉ የሰው ሁሉ ሰውነት ቤተ መቅደስ ተብሎ አይጠራም ህንፃ እግዚአብሔር ሊሆን ይችላል እግዚአብሔር ስለፈጠረው እግዚአብሔር ስላዘጋጀው እግዚአብሔር ስለሰራው ሰው ሁሉ በእግዚአብሔር ስለተፈጠረ የእግዚአብሔር ህንፃ ሊባል ይችላል ተለይቶ ግን የእግዚአብሔር መቅደስ ለመሆን በአርባና በሰማኒያ ቀናችን የምንወስደው የጸጋ ልጅነት የምንቀበለው መንፈስ ቅዱስ ወሳኝ ነው እግዚአብሔር ሰርቶ ያላደረበት ቤት ወይም መቅደስ ያልሆነ ህንፃ አለው ማለት ነው በየቦታው እኛ እግዚአብሔር ክብር ምስጋና ይግባው ፈጥሮናል የእግዚአብሔር ህንፃዎች ነን ከፈጠረን በኋላ ደግሞ እንደገና መቅደሱም ደግሞ አድርጎናል ስለዚህ የአንድ ክርስቲያን ሰውነት መቅደስ ይባላል አንዳንድ ሰዎች ይህንን ይዘው ነው መጽሐፍ ቅዱስ አንተ መቅደስ ስለሚል የእኛን ሰውነት መቅደስ ስለሚያደርግ ቤተ መቅደስ አያስፈልግም ይላሉ በነገራችን ላይ እኔ መቅደስ ነኝ ለማለት ማመን መጠመቅ መንፈስ ቅዱስን ገንዘብ ማድረግ ያስፈልጋል ዝም ብሎ የተፈጠረ ሁሉ ተነስቶ መቅደስ አይችልም ስለዚህ ቤተ መቅደስ የሚለው ትርጓሜ የመጀመሪያው እሱ ነው የአንድ ክርስቲያን ሰውነት መቅደስ ተብሎ ይጠራል ሁለተኛው ቤተ ክርስቲያን ቤተ መቅደስ ማለት የማህበረ ምእመናን ስብስብ ነው የአጥቢያ ምእመናን ሊሆኑ ይችላሉ የጽዋ ማህበራት ሊሆኑ ይችላሉ የክርስቲያኖች ህብረት የክርስቲያኖች አንድነት የክርስቲያኖች ስብስብ ቤተ መቅደስ ቤት ወገን ማለት ነው ቤተ ክርስቲያን ማለት የክርስቲያኖች ወገን የሆኑ ስብስቡ ህብረቱ ቤተ መቅደስ ቤተ ክርስቲያን ተብሎ ይጠራል ሶስተኛው ቤተ መቅደስ ማለት ህንፃ ቤተ መቅደሱ ነው ህንፃው ቤተ መቅደስ ተብሎ ይጠራል እንግዲህ እነዚህን ሶስቱን ትርጓሚዎች ይዘን አሁን የተፈጸመውን ዛሬ የተከናወነውን ቅዱስ ያሬድ የገለጠልንን ያንን ዋናውን ክንውን በሙኩራብ የተደረገውን ስንፈታ ስንተረጉም ወደ መጀመሪያው እንሂድ ቤተ መቅደስ የተባልን እኛንን ቤተ መቅደስ በሆነው ስጋችን መሸጥ መለወጥ መሸቀጥ የጀመርን በዚህ ስጋችን መንፈስ ቅዱስ ባደረበት የእግዚአብሔር ልጅነት በተቀበልበት ስጋችን የወንብድና ሐሳብ የምናንሸራሽርበት ጥላቻን ዘረኝነትን መለያየትን በአጠቃላይ ንጹሁን እኛነታችንን ያቆሸሽን ከጅራፉ በፊት ቆም ብለን ማሰብ አለብን ማለት ነው ይሄ ህንፃ የእግዚአብሔር ህንፃ ነው ይሄ መቅደስ የእግዚአብሔር መቅደስ ነው ይሄ መቅደስ በክፉ ስራ መቆሸሽ የለበትም በክፉ ሀሳብ መጠልሸት የለበትም ስለዚህ አስቀድመን የራሳችንን መቅደስ ማጽናት አለብን ማለት ነው በቃል እግዚአብሔር በንስሐ በበጎ ስራ ይህንን የእግዚአብሔርን መቅደስ ለማንጻት ለመቀደስ ለማስተካከል መጣር አለብን ማለት ነው መጽሐፍ ቅዱስ እንደዚህ ይላል ሐዋርያው ቅዱስ ያዕቆብ በመልእክቱ በምዕራፍ አራት ቁጥር ስምንት ላይ እናንት አጢአተኞች እጃችሁን አንጹ ሁለት ሐሳብ ያላችሁ እናንት ልባችሁን አጥሩ ተጨነቁና እዘኑ አልቅሱም ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ በጌታ ፊት ራሳችሁን አዋርዱ ከፍ ከፍ ያደርጋችኋል ይላል የተወደዳችሁ የእግዚአብሔር ቤተሰቦች ስጋችንን ለማንጻት ስጋችንን ለመቀደስ ይሄን የእግዚአብሔርን መቅደስ ለማስተካከል ከዚህ ወቅት የተሻለ ጊዜ የለም በዚህ ባብይ ጾም ከበሮ ጨናጽሉ እንኳን በሚጾምበት በዚህ በሱባይ ወቅት እኛ ራሳችንን ማስከን ካቃተን ከባድ ነው ይህ ወቅት ነው ጾም የስጋ ሉጋም ነው ስለዚህ በዚህ ጾም በስጋ ሉጋም ተጠቅመን ስጋችንን መጠበቅ ሰውነታችንን ማንጻት እና መቀደስ ይጠበቅብናል ከጾሙ በአቅማችን መሳተፍ አለብን ከቅዳሴው በአቅማችን መሳተፍ አለብን ከጸሎቱ ከምህላው ከቃል እግዚአብሔር በአቅማችን መሳተፍ አለብን እነዚህ በሙሉ ስጋችንን የሚያነጹልን ከእግዚአብሔር የተቸሩን መሳሪያዎች ናቸው ማለት ነው ስለዚህ ወደ ቤተ መቅደስ ገብቶ ቤተ መቅደሱን ያጸዳበትን እለት ስናስብ የእኛንም ቤተ መቅደስ ወደ ውስጥ ገብተን ማሰብና ማስታወስ ይጠበቅብናል ማለት ነው ሌላው ቤተ መቅደስ ሁለተኛው ትርጓሜ የማህበረ ምእመናን ወይም ስብስቡ ነው ብለናል እንግዲህ ቤተ መቅደስ በተባለው ህብረታችን ቤተ መቅደስ በተባለው ማህበራችን ቤተ መቅደስ በተባለው አንድነታችንም ውስጥ ችግሮች ካሉ ራሳችን ቆመ ብለን መመርመር አለብን ማለት ነው በማህበራችን ውስጥ መገፋፋት ካለ በማህበራችን ውስጥ በአንድነታችን ውስጥ መለያየት ካለ በማህበራችን ውስጥ መጠላለፍ ካለ በመንፈሳዊ አገልግሎታችን ውስጥ አለመከባበር መናናቅ ካለ ህብረታችንን የሚያቆሽሹ ነገሮች ካሉ እነዚህንም ቆም ብለን ማሰብ አለብን እነዚህ ናቸው ሸቀጦች እነዚህን ነው ልናስወግድ የሚገባው የኔነት ስሜት ብቻ ከነገሰ ብቻችንን ለመክበር ብቻ የምናስብ ከሆነ ሌላውን የምንገፋ ወንድማችን መሆኑን እስከምንዘነጋ ድረስ በአንድ ጽዋ በአንድ ማህበር ውስጥ እያገለገልን መገፋፋት በአንድ ህብረት ውስጥ እያለን መለያየት ከነገሰብን እነዚህን ነገሮች ቆም ብለን ለማጽዳት መሞከር አለብን እኛ ካል ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ እንደተመለከት ነው ጅራፍ ገምዶ በመካከላችን ሊገባ ይችላል ማለት ነው ያን ጊዜ ደግሞ ከባድ ነው የሚሆነው የሚያስቆመውም የለም ምክንያቱም ባለሙሉ ስልጣን ስለሆነ ማለት ነው ስለዚህ እሱን ማሰብ አለብን ይህን በተመለከተ ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ በምዕራፍ አምስት ቁጥር 15 አምስት ላይ ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል ብዙ ጊዜ መንፈሳውያን ህብረቶች ጉዳት ወይም አደጋ የሚደርስባቸው ከውጭ አደለም ከራሳቸው ውስጥ ነው አንዳንድ ጊዜ በዝንጋይ ሊሆን ይችላል አንዳንድ ጊዜ ምን ይመጣል ብሎ እንዲሁ ተዘናክቶ በመቆየት ሊሆን ይችላል ብዙ የእግዚአብሔር ጸጋ የሚገኝበት ብዙ የእግዚአብሔር በረከት የሚገኝበት ቦታ ስለሆነ ፈተናው የዛን ያህል ከባድ ስለሆነ ከእኛ መዘንጋት የተነሳ እነዚህ ነገሮች ሊመጡ ይችላሉ ስለዚህ እርስ በርስ ነው የሚሆነው ብዙ ጊዜ ማለት ነው ፈተናው የእርስ በርስ ፈተና ነው የሚሆነው ራሳችን ራሳችንን ጠልፈን ነው ብዙ ጊዜ የምንወድቀው ከዚህ የተነሳ ነው ቅዱስ ጳውሎስ ይህ አስግቶት እንደ ሀገርም እንደ ቤተ ክርስቲያንም ህብረታችንን ማሰብ ህብረታችንን ቼክ ማድረግ ቆም ብለን ማስታወስ እንዳለብን ሲነግረን እርስ በርሳችሁ ብትነካከሱ እርስ በርሳችሁ ብትበላሉ እርስ በርሳችሁ ትጠፋፋላችሁ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል የክርስቶስ ጅራፍ ከመገመዱ በፊት እኛ ህብረታችንን ማየት ይጠበቅብናል ማለት ነው ሶስተኛው ቤተ መቅደስ የተባለችው ህንፃዋ ነች ሁላችንም እንደምናውቀው ማለት ነው ቅድስት ቤተ ክርስቲያን ዛሬ ቤተ ቤተክርስቲያንን እንመልከታት በውጪ በውስጥ ምን እየተደረገ ነው ልክ ዛሬ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጅራፍ ገምዶ ወደ ቤተ መቅደሱ ገብቶ የሚሸጡትን የሚለውጡትን እንዳስወጣ መምህር ወመገስጽ መሆኑን እንዳስመሰከረ ልክ በዚህ ዕለት በየአካባቢያችን ያለችውን ቤተ ክርስቲያናችንን ዞር ብለን እንመልከታት ዛሬም ቤተ ክርስቲያናችን ስጋዊ ሸቀጥ መሸቀጫ ሆናለች በተለይ የክብረ በዓላት ወራዊ በዓላት ላይ ወደ ቤተክርስቲያን ምእመናን መሳለም እስኪቸገሩ ድረስ መንገዱ እስኪዘጋጋ ድረስ ስጋዊ ንግዶች ይከናወናሉ ሽንኩርት ይሸጣል ቃሪያ ይሸጣል ጎመን ይሸጣል ቄጤማው ይሸጣል ቂቤው ይሸጣል የማይሸጥ ነገር የለም አንዳንድ ሰነፎች እንደውም ከቤተ ክርስቲያን በር ላይ የተገዛ ሸቀጥ ይበረክታል ብለው የሚያስቡ ሰዎችም አሉ በሃይማኖት የሚያመስሉን ሰዎች ሸቀጣቸውን የሚያራግፉት ቤተ ክርስቲያን ውስጥ ነው ለምንድን ነው ይሆይ ነው ከስራቴ ቤተ ክርስቲያን ውጪ ብዙ ነገሮች ይከናወናሉ እስኪ ጥቂቶቹን እናስታውሳቸው እነዚህ ንግዶች መኪና ላይ በሚጠመዱ ሞንታርቦች ወይም የድምጽ ማጉያዎች መሬት ላይ በሚቀመጡም የድምጽ ማጉያዎች ነው ከልመና ውጪ ነው እንግዲህ ልመናዎችም ይከናወናሉ በቤተ ክርስቲያን ስም ማለት ነው የተቃጠሉ የተዘረፉ የፈረሱ እየተባለ የት እንዳሉ የማይታወቁ አብያተ ክርስቲያናት በሙሉ ፎቶቸው የውሸት ፎቶ እየተለጠፈ የቁሳት ስእላት መሬት እየተነጠፉ የእኛን ጥምጥም በጠመጠሙ የእኛን መስቀል በያዙ የእኛን ቆብና ቀሚስ ባጠለቁ የእኛ ባልሆኑ ሰዎች ልመናዎች ሁሉ ይከናወናሉ እኛ ሳንቲም ጥለን መሄዳችንን እንጂ የሚፈጠረውን ነገር ዞር ብለን አንመለከትም እነዚህ ንግዶች ይከናወናሉ ከገዳም የመጣ መስቀል ነው ይባላል እንዳያመልጣችሁ ከኢየሩሳሌም የመጣ ቅባ ቅዱስ ነው ይባላል የሰባቱ ሊቃነ መላእክት በጣም የሚገርመው ደግሞ ይሄ ነው የሚካኤል የገብርኤል የሩፋኤል የኡራኤል እየተባለ ድርሳናት በቆዳ ተሰፍተው በልጆች አንገት ላይ የሚሰቀል አንዱ ድርሳን እንኳን ራሱ ስንመለከተው በጣም ከባድ ነው እንኳን አንገት ላይ ለመሳር ማለት ነው የሰባት ሊቃነ መላእክት ድርሳን እንዴት ነው በአንድ ተሰፍቶ የህፃናት አንገት ላይ የሚታሰርላቸው ስለዚህ ድርሳናቱን የምናነባቸው የምንጸልይባቸው ሆኖ ሳለ አንገታችን ላይ እንድናስራቸው የምንገደድበት ሁሉ አለ የእውነት የሚመስላቸው እናቶች አሉ ዛሬም ቤተ መቅደሱ የወንበዴዎች ዋሻ ሆኗል ማለት ነው የወንበዴዎች ዋሻ ሆኗል ማለት በህገወጥ ነጋዴዎች ተወሯል የወንበዴዎች ዋሻ ሆኗል ማለት እምነት የለሽ ዘራፊዎች ከበዋታል ማለት ነው የወንበዴዎች ዋሻው ሆኗል ማለት ስርዓት አልባ የልምድ ክርስቲያኖችም ቤተ ክርስቲያንን እያወኳት ነው ማለት ነው እነዚህ ሰዎች በጣም የሚገርመው ዘርፈ ብዙ ችግር እየፈጠሩ ነው በቤተ መቅደስ ዙሪያ ማለት ነው በጣም ዘርፈ ብዙ ችግር ነው እየፈጠሩ ምናልባት እነዚህን ቀርበን ስለማንረዳቸው እንደ ቀላል ነገር እንቆጥር ይሆናል አንዳንዶቻችንም ክፋት ይመስለናል ቤተ መቀደሱን የመነገጃ ቦታ አደረጓት ስንል ጠዋፍ ዕጣን ዘቢብ እየሸጡ ቤተሰቦቻቸውን የሚመግቡ የቤተ ክርስቲያን ነዋይ ወይም ለመሥዋዕት የሚቀርቡ መባዎችን ምእመናን በቅርብ እንዲያገኙ የሚደክሙ የሚሰሩ ንጹሐን ነጋዴዎችን ወይም ንጹሐን ምእመናንን የምንነቅፍ የሚመስላቸው ሰዎች አሉ ከዚህ ውጭ ነው ነገሩ በጣም ከባድ ነው አሁን ካላሰብንበት በጣም ከባድ ነው የሚሆነው ችግሮቹን አንድ ሁለት ብሎ ማስቀመጥ ይቻላል ለምሳሌ አንደኛ ምእመናን ቅዳሴውን በተረጋጋ ሁኔታ እንዳያስቀዱሱ ያደርጋቸዋል የሚሰማው የገበያ ድምፅ የሚታየው ነገር ግርግሩ ሰላማዊቱ በሆነችው ቤተ ክርስቲያን በሰላም ስርዓተ ቅዳሴውን እንዳይከታተሉ ያወካቸዋል ማለት ነው ሁለተኛ ቃል እግዚአብሔርን እንዳይማሩ እንዳያዳምጡ ያውካቸዋል ሁለት ነው አንደኛ ድምፁ ይረብሻቸዋል ሁለተኛ አውደ ምረት ላይ ከሚነገረው ተቃራኒ የሆነ ነገር ስለሆነ የሚሰሙት ነፍሳቸው ትጨነቃለች ማለት ነው ከስርዓቱ ውጭ ነው የሚነገሩ ንግግሮች በሙሉ ማለት ነው ሶስተኛ ከቤታቸው በነጠላቸው ቋጥረው በቦርሳቸው ይዘው የሚመጧትን ትንሽም ብትሆን ሳንቲም ለድሃ እንዳይመጸውቱና ሙዳይ ምጽዋት ውስጥ እንዳያስገቡ እንቅፋት ይሆንባቸዋል ማለት ነው እዛ ቤተክርስቲያን በር ላይ ያላሰቡት ነገር ሲሸጥ ሲመለከቱ ገዝተውበት ነው የሚሄዱት እንደውም ለሌላ ጊዜ ጠርቀም ያለ ገንዘብ ይዘው መጥተው ሸምተው ነው የሚሄዱት እንጂ ከነዳያን ጋር በምጽዋት በሙዳ ምጽዋት ከመባ ጋር ከእግዚአብሔር ጋር የሚያደርጉትን ግንኙነት ያቋርጣሉ ይፈትናቸዋል ማለት ነው ሶስተኛው ችግር ይሄ ነው አራተኛው ቅድም እንዳልኩት ነው ሙዳ ምጽዋቱን እንዳይጎበኙ ያደርጋቸዋል አምስተኛው ስርዓት ክርስቲያንን ያጠለሻሉ እነዚህ ሰዎች ጥቂቱን እንይ ለምሳሌ መስቀል ሲሸጡ ከገዳም ተባርኮ የመጣ መስቀል ነው ይላሉ አንደኛ ይሄ መስቀል ከገዳም ተባርኮ የመጣ ነው ሲባል በገዳም ያሉ ታላላቅ አባቶቻችን ስራቸው ለነጋዴዎች መስቀል የሚሸጥ መስቀል እየባረኩ መላክ ነው ብሎ ነው የሚነግረን ማለት ነው የአባቶቹን ክብር ያቀለለ ነው የሚሆነው ገዳሞቻችንንም ስማቸውን የሚያጠለሽ ነው የሚሆነው ማለት ነው ውሸት ነው ገዳሞቻችን መስቀል እየባረኩ ለነጋዴዎች ወደ ከተማ ሄዳችሁ ሽጡ የሚሉ ገዳሞች የሉንም እውነት ለመናገር ሌላው ችግር ደግሞ ከገዳም ካልመጣ በስተቀር መስቀል አንገታችን ላይ ማሰር እንደሌለብን በመስቀሉ ሳይሆን በመስቀሉ በሚመጣበት ቦታ ብቻ ትምኪት እንድናደርግ ያደርገናል መስቀል አይላችን ነው መስቀል መመኪያችን ነው መስቀል መጽኛችን ነው የሚለውን የመስቀልን ክብር የመስቀልን ምንነት ከቦታ ውጭ የጌታ መስቀል መሆኑን ከዛ የነገሌ መስቀል ወደሚለው ሊወስደን ይችላል ማለት ነው ሌላው መስቀል አንገታችን ላይ ስናስር ነዋያ ቅዱሳትም ቅዱሳቶችን ማለት ነው ከገበያ ገዝተን ወደ ቤተ መቅደስ ስናስገባ ዝም ብሎ አደለ የምናስገባው ዝም ብለን አደለም የምናስረው ማስባረክ አለብን ለአባቶቻችን እነዚህ ነጋዴዎች ግን ተባርኮ ነው የመጣው ስለሚሉን ሰው ከገበያ ይገዘዋል ዝም ብሎ አንገቱ ላይ ያስረዋል ማለት ነው የቤተክርስቲያንን ስርዓት ያጠፋል ማለት ነው በጣም የሚያሳዝነው ከቤተ መቅደስ የማይወጡ ለህመምተኞችና ለመንፈስ ቅዱስ ማህተምነት የምንጠቀምባቸው ቅባቶች አሉ ቅብአሜሮንና የቀንዲል ቅባት ማለት ነው ወይም ቅባ ቅዱስ እነዚህ ቅባቶች በገበያ ላይ በፍጹም የሚሸጡ አይደሉም አንደኛ የሚዘጋጁት በቅዱስ ሲዶዶስ ነው በመንፈስ ቅዱስ ነው የሚፈሉት የሚታደሉትም በየሀገር ስብከቱ ነው የሚቀመጡትም በየቤተ መቅደሱ ነው ቅባ ቅዱስን በተመለከተ ህመምተኛ ሲኖር ወደ ካህናት ህመምተኛው ይሄዳሉ ወይም ካህናት ወደ ህመምተኛው ይመጡና ጸሎት ጸልየው ቅባ ቅዱስ እንዲቀቧቸው ይደረጋል በስራት ቤተክርስቲያን ደግሞ የሚጠመቁ በስራት የሚያገቡ የመንፈስ ቅዱስ ማህተብ ክህነት የሚቀበሉ የመንፈስ ቅዱስ ማህተብ ሲያስፈልግ ቅባ ይጠቀማሉ ግን አሁን ቅባ ሜሮንም ቅባ ቅዱስም ገበያ ላይ እየተሸጠ ነው ከመርካቱ የተገዙ ዘይቶች ከኢየሩሳሌም የመጡ እየተባለ በጣም በሚያስገርም መልኩ ድፍረት በተሞላበት ሁኔታ ነጋዴዎች ሲሸጡ እያየን ነው መጽሐፍ ቅዱስ እንደዚህ ይላል ሐዋርያው ቅዱስ ያውቁ? በምዕራፍ አምስት ቁጥር 14 ላይ ሲናገር ከእናንተ የታመመ ቢኖር ይላል እንግዲህ ደዌ የሚሰቃይ ህመምተኛ ቢኖር የቤተ ክርስቲያን ሽማግሎች ወደ እርሱ ይጥራ ሽማግሎች የሚለው ካህናትን ነው የቤተ ክርስቲያን ካህናትን የቤተ ክርስቲያን አባቶችን ወደ እርሱ ይጥራ በጌታ ስም እርሱን ዘይት ቀብተው ይጸልዩለት ይላል ማንም ሰው ተነስቶ ቅባ ቅዱስ መቀባት አይችልም ቅባ ቅዱስ በገበያም አይሸጥም ይሄ መንፈስ ቅዱስን እንደመሸጥ ስለሚያስቆጥር ማለት ነው ስለዚህ እነዚህ ዘርፈ ብዙ ችግሮች በሙሉ የሚከሰቱ ናቸው ስለዚህ ከዚህ አንጻር በተለይ ይህንን በዓል ስናክብር ምን ማድረግ አለብን ቤተክርስቲያንን ነፃ ከማውጣት አንጻር እኛ ራሳችንን ነፃ ከማውጣት አንጻር ህብረቱን ነፃ ከማውጣት አንጻር ምን ማድረግ አለብን እና በዓሉ ስ የሚያስተምረን ነገር ምንድን ነው የሚለውን ተናገር ይላጠቃል የመጀመሪያው ክብር ምስጋና የግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቷል ወደ ቤተ መቅደስ መግባቱ የሚያስተምረን በቤተ መቅደስ መገኘቱን እኛም ዕለት ዕለት ወደ ቤተ መቅደስ መገስገስ እንደሚገባን ከቤተ መቅደስ መለየት እንደሌለብን ወደ ሌላ ቦታ አልሄደም አምላካችን ወደ ቤተ መቅደስን ሄደው በቤተ መቅደስ እንደሚገኝ ነግሮናል ወደ ቤተ መቅደስ መገስገስን መትጋትንም ነግሮናል በተለይ ይሄ የሱባኤ ጊዜ ነው ይመቻል የተላልን ሰዎች ቀን ቅዳሴ ላይ ያልቻልን ሰዎች ከስራ በፊት ኪዳኑን አድርሰን ያልቻልን ሰዎች ከስራ በኋላ የማታ ጉባኤ በየአጥሚያችን እየተካፈልን ልዩ ጉባኤ በሚዘጋጅባቸውም አካባቢዎች እየሄድን አብዝተን ቃለ እግዚአብሔር መስማትና ወደ ቤተ ክርስቲያን መሮጥ ይገባናል ማለት ነው ሌላው ወደ ቤተ መቅደስ ገብቶ ዝም አላለም አስተምሯል ገስጿል መክሯል ቤተ መቅደሱን አጽድቷል እኛም አንዳንድ ጊዜ ወደ ቤተ ክርስቲያን ስንሄድ እነዚህ ነገሮች ማድረግ አለብን ልክ በኃይል በስልጣን ገበታ እስከ መገልበጥ ባንደርስም ግን የምናያቸውን ስህቶቶች በመናገር በማስረዳት በመጠቆም የሚመለሱ ሰዎች ሊኖሩ ስለሚችሉ በእርጋታ በማስረዳት ምን ያገባኛል ብለን ዝም ብለን ቆመን መሄድ ብቻ ሳይሆን ማለት ነው አስቀድሰን ሹልክ የቅዳሴ ጠበልጠጠን ሹልክ ሳይሆን ችግር ፈቺ መሆን እንዳለብን ይነግረናል ስለዚህ ስርዓቱን አስከብሯል እኛም ስርዓቱን ለማስከበር መማር አለብን ማለት ነው የቤተክርስቲያንን ስርዓት መማር አለብን የቤተክርስቲያን ስርዓት ማስከበር አለብን ማስተማር አለብን ማሳሰብ አለብን በተለይም በሰንበት ትምህርት ቤት እና በአካባቢ ወጣቶች በስብከተ ወንጌል እነዚህ የስርዓት ማስያዝ ጉዳዮች አበክረው ሊሰሩ ያስፈልጋል ይሄ ወቅት የሚነግረን ይህን ነው ቤተ መቅደሱን ዝም ብሎ አላየም አስተካክሏል እስኪ ዝም ብለን እኒ አውደምረቱን እንየው የቤተ ክርስቲያንን ዙሪያ እንመልከት ሰንበት ትምህርት ቤቶቻችንን እንይ ቤተ መቅደሱን እንመልከት ዝም ብለን አንይ ቼክ እንዳድርግ በየአካባቢያችን ያለውን ነገር ማለት ነው እና አላስፈላጊ የሆኑ ነገሮችን በመመካከር የምናስወግድበት ወቅት መሆኑን ማሰብ ይገባናል ሌላው በዚህ ዕለት እንደ ሐዋርያቱ ሐዋርያቱ እንዳደረጉት ማለት ነው እስመ ቅናተ ቤተ ከበላ ልክ እሱ ይሄንን በሚሰራበት ጊዜ የቤተ ቅናት በልታኛለች የሚለው ቃል አላቸው ይላል በመዝሙር 68 ላይ ተጽፎ የምናገኘው ማለት ነው ስለዚህ እኛም ይሄ ትዝ ይበለን የቤት ቅናት በልታኛለች የሚለው ቃል ትዝ ይበለንና ለቤቱ ለቤተ መቅደሱ እንቅና ለቤታችን ለቤተ መቅደሳችን ለስጋችን እንቅና ለነፍሳችንም እንቅና ለማህበራችን ለህብረታችን ለአገልግሎታችን ለቅድስት ቤተ ክርስቲያናችን መቅናት አለብን ቅዱስ ዳዊት ቀንቶ ምን አደረገ እርምጃ በሌላው ላይ አልወሰደም ይሰድቡት ነበር ስድብህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ማለት ነው ልባ ቅዱስ ዳዊት እግዚአብሔር የሚሰደበው ስድብ በላዩ ላይ እንዳረፈበት አድርጎ ቆጠረው እንደዚህ ነው ያለው የቤት ቅናት በልታኛለች የሚሰድቡም ስድብ በላይ ይወድቋል ነፍሴን በጾም አስመረርኳት ቀጠዋት ይላል መዝሙር 68 ቁጥር ራሱን ነው የቀጠው በቤተ ክርስቲያናችን የምናያቸው አጋጉል ነገሮች በማህበራችን የምናያቸው አጋጉል ነገሮች በውስጣችንም የምናያቸው ጥሩ ያልሆኑ ስሜቶች ሲኖሩ በሌላው ላይ ጣታችንን እና ሌላውን ከማሳደድ ከማንቋሸሽ ይልቅ በራሳችን ላይ እርምጃ ለመውሰድ መሞከር መቻል አለብን በጾም በጸሎት በጭምትነት ህይወት ወደ እግዚአብሔር እየጮሁን ነገሮችን ለማስተካከል መሞከር አለብን ያችን ሴት እናስታውሳት የማቴዎስ ወንጌል ምዕራፍ 15 ላይ ታሪኳ ተጽፏል ያቺ ከነናዊች ሴት በጣም ምትገርም ሴት ነች ልጇ ክፉኛ ጋኔን እያሳበዳት ተሰቃይባት ነበር ጌታችን መድኃኒታችን የሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ በዚህ ምድር ላይ እየተመላለሰ በሚያስተምርበት በሚመክርበት ወቅት ነበር በዘመነ ስጋዊ ማለት ነው ምንድን ያደረገችው ያችን ታማሚ ልጇን በቤቱ ውስጥ ዘጋችባትና ወደ ክርስቶስ እየሮጦች መጣች የለመነችው ልመና ግን በጣም የሚገርም ነው እባክህን ጌታዬ እባክህን ክርስቶስ ልጄ ታማለችና አድንልኝ አደለም ያለችው ጌታ ሆይ እኔን ኃጢአተኛውን ማረኝ ማረኝን ያለችው የታመመችው ልጇ ነች የለመነችው ግን ማረኝ ብላ ነው እቺ ሴት ብል ነች እኔን ስትምረኝ የእኔ የሆነው ነገር በሙሉ ይማራል ብላ አስባለች ማለት ነው ስለዚህ ሀገራችን ኢትዮጵያ ታማለች አንድነታችን ህብረታችንም ታሟል በዚህ ወቅት አብዝተን መጮህ ያለብን ማረን እያልን ነው ማለት ነው ልክ ሐዋርያት ይሄ ትዝ ብሏቸው ቤቱን ማስተካከሉ ቤቱን በወቅቱ ይሰራ ይደረግ የነበረውን ነገር ለማስተካከል መገሰጹ ማስተማሩ በሚመለከቱበት ጊዜ የቤት ቅናት ያለች የሚለው ቃል ትዝ እንዳላቸው በዚህ በለተ ሙኩራብ ሙኩራብ በሚለው ሰንበት እንግዲህ ቤተክርስቲያናችን የቤት ሥራ እየሰጠች ነው የምትለየን ማለት ነው አሁን እሁድ ከቅዳሴ በኋላ ይሄ ተነግሮናል እስከሚቀጥለው እሁድ ድረስ እስከ መጻጉ ድረስ ይሄንን እየሰራ እንቆያለን ማለት ነው ቤተ መቅደስ የተባለው ስጋችንን ማጽዳት ቤተ መቅደስ የተባለው ማህበራችንን ማጽዳት ማስተካከል ቤተ መቅደስ ህንፃዋንም ስርዓቱን ማስከበር እዚህ የቤት ስራ ላይ ነው የምንቆየው ማለት ነው ይሄ ነገር እንዲስተካከልልን ከፈለግን ኃጢአታችንን በደላችንን ማርን እያልን መለመን አለብን ማለት ነው ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን ይቆየን